አራተኛ ዓመት የሥራ ዘመን ሁለተኛ መደበኛ ስብሰባውን ያካሄደው የኢፌዴሪ ሕዝብ ተወካዮች ምክር ቤት የአምስት ሚኒስትሮችን ሹመት መርምሮ አጽድቋል። የመንግስት ዋና ተጠሪ ሚኒስትሩ ዶክተር ተስፋዬ በልጅጌ የሚኒስትሮቹን የትምህርትና የሥራ ልምድ አቅርበዋል። መንግስት ለተቋማት ግንባታ ልዩ ትኩረት በመስጠት እንዲሁም በሕዝብ ውስጥ ለሚነሱ ቅሬታዎች መፍትሄ ለማምጣት የአመራሮቹን ምደባ ማካሄዱንም ዶክተር ተስፋዬ ለምክር ቤቱ አብራርተዋል። በሕዝብ ውስጥ የሚመላለሱ ጥያቄዎችን በብቃት ለመመለስ ሰፊ የተቋማት ሪፎርም ስራ ተጀምሯል። ኋላ ቀርና ደካማ የሆኑ ተቋማዊ አሰራሮችን በመቀየር የአሰራር ስርዓት ማሻሻልም እንደዚሁ ልዩ ትኩረት ተሰጥቷል። የሰው ኃይሉን ማጠናከር፣ በየደረጃው ብቃት ያሉ አመራሮችን ከማሰማራት ጀምሮ የሰው ኃይሉንም ለማጠናከር ሰፊ ስራዎች ተጀምሯል። ዛሬ ምክር ቤቱ ሹመታቸውን እንዲያጸድቁ በክቡር ጠቅላይ ሚኒስትራችን የቀረቡ ከፍተኛ አመራሮች ምልመላና ምደባም እነዚህን አጠቃላይ ጉዳዮችን ታሳቢ ያደረጉ ናቸው። የምክር ቤቱ አባላት በሹመቶቹ ዙሪያ የተለያዩ ጥያቄዎችን ያነሱ ሲሆን አስተያየቶችንም ሰጥተዋል። በዛሬው ሹመት ላይ በተለይ ሴቶችን ከአንድም ሶስት የሆኑ ሴቶችን በዚህ በሚኒስትር ደረጃ ፓርቲያችን ሲያቀርብ እጅግ በጣም እኛም ሴቶችም ወንዶችም ደስ ተሰኝተናል። በሌላ አንጻር በጣም ብዙ ጊዜ በዚህ ምክር ቤት በሚቀርበው ሹመት የሴቶችን ተሳትፎ እንዲያረጋግጥ ሀሳብ ስንሰጥ ቆይተናል። በአሁኑ ሰዓት ሶስት ሴት ሚኒስትሮችን እንደዚሁም ሁለት ወንድ ሚኒስትሮችን እያቀረበበት በጣም ጾታዊ ምጥጥንን በጣም የጠበቀ እንደሆን ለማየት ሞክሬያለሁ። በተለያየ ምክንያት የተገለሉ የማህበረሰብ ክፍሎችን በተለያየ ደረጃ በስልጣንና እንዲሁ የተለያዩ ሹመቶች ላይ በመምጣት ሀገራቸውን እንዲያገለግሉ እየተደረገ ያለው ጥረት እጅግ በጣም አስደሳች እና ወደፊትም እነዚህ ነገሮች ታሳቢ እየተደረጉ መሄዳቸው ጥሩ ነው። ዶክተር ጌዲዮን በህግ እውቀታቸው በፍትህ ሚኒስቴር እስካሁን ድረስ ያሳዩት እንደዚሁም በፕሪቶሪያ ስምምነቱ ላይ የነበራቸው ሚና ሀገራችንን በሌላ ምዕራፍ ላይ ካስቀመጡ ተግባራት ለአፍሪካም ትልቅ ተምሳሌት የሆነ ስራ የታየበት ጉዳይ ላይም ትልቅ አሻራ ነበራቸው። አሁን ወደ ውጭ ጉዳይ ሚኒስትር ሄደዋል። ከኤክስፒሪየንሳቸው አንጻር ማናቃቸው ነገሮች ካሉ ለምክር ቤት አባላት ቢገለጽ። ለተነሱት ጥያቄዎች ምላሽና ማብራሪያ የሰጡት የመንግስት ዋና ተጠሪው ገዢው ፓርቲና መንግስት ወደ ከፍተኛ ኃላፊነት የሚያሰማራቸውን አመራሮች የሚገመግምበትና የሚመዘንበት ስርዓት መኖሩንም ገልጸዋል። መሪው ፓርቲና መንግስት የሚያሰማራቸውን አመራሮች የሚገመግሙበትና ውጤታቸውን የሚመዝኑበት ስርዓቶች አሉ። በዚህ መሰረት በእኛ ግምገማ እንደ መሪ ፓርቲም እንደ መንግስትም ክቡር ዶክተር ጌዲዮን በተሰማሩበት በፍትህ ዘርፍ እና ከዚህ አስቀድሞ በነበሩበት ሚኒስትሪ በጣም ውጤታማ አመራር መሆናቸውን በተጨባጭ ገምግመናል። የህግ በላይነት እንዲከበር የሚሰራን ስራ አንኳሊፋይድ ነው በሚል መንገድ መግለጽ ተገቢ ነው የሚል እምነትም የለኝም። ፍረጃውም መሰረት ያለው ብዬ አላምንም። ሹመታቸው የጸደቀላቸው የፍትህ ሚኒስትሯ ወይዘሮ ሀና አርያ ስላሴ፣ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ፣ የቱሪዝም ሚኒስትሯ ወይዘሮ ሰላማዊት ካሳና የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንካ በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። ህግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ምክር ቤቱ አራት ረቂቅ አዋጆችን መርምሮ ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎችም መርቷል። የከተማ መሬት ይዞታና መሬት ነክ ንብረትን ለመመዝገብ የቀረበ ረቂቅ አዋጅ፣ የከተማ መሬትን በሊዝ ለመያዝ የቀረበ ረቂቅ አዋጅ፣ የአጠቃላይ ትምህርት ረቂቅ አዋጅና የመገናኛ ብዙሃን ማሻሻያ ረቂቅ አዋጅ ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎች የተመሩት ረቂቅ አዋጆች ናቸው።